ወልቃይት የስበት ማዕከል ሆኗል። የፖለቲካው የስበት ማዕከል የወልቃይት ጉዳይ በህገ መንግስቱ መሰረት የሚፈታ ነው። ኢንፋክት በህገ መንግስቱ መሰረት ወልቃይት የትግራይ ነው የሚል የለም። የወልቃይት ጉዳይ ካልተመለሰ እኛ የትግራይ ብልጽግና ሆነን ወደ አካባቢው ሄደን አናስተዳድርም የሚል ጥያቄ አንስተው ነበር። ይህን ጥያቄ ያነሱት ሽሬ እንደተለቀቀ ነበር። የሁለቱም ምላሽ በዚህ ምንም ጥርጥር አይግባችሁ፣ ህግ እናስከብራለን የሚል ከኮሚቴው አልፎ አጀንዳውን ለህዝብ ለመስጠትና ለመወርወር የታለመ ነው የሚመስል። የፖለቲካ ኃይሎች ከብልጽግና ከፍተኛ የሆነ የሀሳብ ግጭት ውስጥ ገብተዋል፣ ልዩነት ውስጥ ገብተዋል። ደብረጽዮን እኮ ከኢትዮጵያ ሱዳን ትሻለናለች ብለው ንግግር አድርገዋል። የዩክሬንና የሩሲያ ጦርነት ባይቀሰቀስ ኖሮ የኢትዮጵያ ፖለቲካ መልክ አሁን ያለበት ሁኔታም ላይሆን ይችላል ብዬ አስባለሁ። የፌዴራል መንግስቱ አሁን ላይ ከየትኛውም አካል ጋር የመግጠም የፖለቲካ ተክለ ቁመና፣ የኢኮኖሚ ተክለ ቁመና፣ ወታደራዊ ተክለ ቁመና አለው ብዬ አለ። የካሮት ኤንድ ስቲክ ፖለቲካ በዲፕሎማሲው ዓለም ብቻም ሳይሆን በውስጥ ፖለቲካም ውስጥ የተለመደ ነው። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የእኛ ቲቪ ቤተሰቦች፣ ወቅታዊ እነሆ ጀምሯል። ወቅታዊ ቆይታ የምናደርግበት ርዕሰ ጉዳይ የነገው የወልቃይት የአማራ ማንነት አስመላሽ ኮሚቴ ስብሰባን አንድምታ በሚመለከት ይሆናል በአንድ በኩል። በሌላ በኩል ደግሞ የአማራ ብልጽግና ከቀናት በፊት የሰጠው መግለጫ በኢትዮጵያ ፖለቲካ ውስጥ የፈጠረው መነቃነቅ አለ፣ እሱ እንዴት ይገለጻል የሚለው የፌዴራል ከፍተኛ ባለስልጣናት ጎንደር አምርተዋል። ጎንደር ማምረታቸውም ትርጓሜ እያሰጠ ይገኛል። እነኝን ነገሮች አያይዘን ቆይታ የምናደርግ ይሆናል። የእኛ ቲቪን ቻናል ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እናመሰግናለን። ቴዎድሮስ እንኳን ደህና መጣ። እንኳን ደህና ቆየኝ። እንግዲህ አስቀድሜ የገለጽኩት ጉዳይ አለ። በተለይ ደግሞ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በይፋ ለህዝቡ ለጎንደር ማህበረሰብ ጥሪ አቅርቧል። በነገው ዕለት ስብሰባ እንደሚኖር ነው የሚጠበቀው። የወልቃይት የአማራ ማንነት አስመላሽ ኮሚቴ በአሁን ሰዓት ላይ ለምን ጥሪ ያቀረበ የሚለው ጉዳይ በጣም አነጋጋሪ ነው። ለምን ያቀረበ ይመስልሃል? ምንድን ነው ምክንያቱ? አሁን የተፈጠረው ወልቃይትና አካባቢ ላይ ያለው የፖለቲካ ሁኔታ የፈጠረው ነው ወይስ የሀገሩንም ፖለቲካ ጭምር የሚቃኝ ነገር አለው? እንዴት መረዳት ይቻላል? መልካም ኑር፣ ሁለት ጥሪዎች ይካሄዳሉ እዛ አካባቢ። ግልጽ ለማድረግ የመጀመሪያው ጥሪ ከዚህ ቀደምም እንደምታስታውሰው በአካባቢው ላይ ከፍተኛ የሆነ የኢንቨስትመንት ተግባር ስለሚከወን ያንን የኢንቨስትመንት ተግባር የሚመለከታቸው አካላት ከዞን አመራሮች ጋር ለመወያየት ወደ ወልቃይት ሲሄዱ ወይም ጥሪ ሲደረግላቸው እናያለን። ይህንን ጥሪ ያደረገው ግን የወልቃይት ሰቲት ሁመራ ዞን አስተዳዳሪ ወይም ደግሞ ዞኑን የሚመራው መንግስታዊ መዋቅር ሳይሆን የኮሚቴው ነው፣ የአስመላሽ ኮሚቴው ነው ያደረገው። የአስመላሽ ኮሚቴው ለምንድን ነው የጠራው ስትል አሁን ላይ ያለው አጠቃላይ ቀጠናዊም በለው ሀገራዊ ያለው ፖለቲካ ወልቃይት የስበት ማዕከል ሆኗል። የፖለቲካው የስበት ማዕከል ሆኗል። ከዚህ ቀደም እንደምናገረው ጎንደር የኖርዝ ኢስተርን ወይም ደግሞ የሰሜን ምስራቁ የፖለቲካ ማዕከል እየሆነ መጥቷል። የፖለቲካው ማዕከል እዛ ጎንደር እየሆነ የሄደበት ሁኔታ እያስተዋልን ነው እና በዚህ ምክንያት ስጋት እንደገባቸው ጥሪያቸውም ከህዝባቸው ጋር ለመወያየት ያለመ እንደሆነ አስባለሁ። ስጋቱ ምንድን ነው የሚለውን ማየት ያለብን ይመስለኛል። በተለይ ደግሞ ከዚህ ከፕሪቶሪያው የደቡብ አፍሪካ ስምምነት በኋላ ያንን የስምምነት ሰነድ ለማስፈጸም ኬንያ ላይ ናይሮቢ የተደረገውን ስምምነት ስታይ በወልቃይት የአማራ ጥያቄ ላይ ሁለንተናዊ የሆነ ስጋት ተጋርጦበታል። ይህንን ስጋት በተደጋጋሚ ክልሉን ወይም ደግሞ ኮሚቴውን የሚመሩት ኮሎኔል ደመቀ ዘውዱ ከክልሉ መንግስት አመራሮችም ጋር በለው ከፌዴራል የመንግስት አመራሮች ጋር ተደጋጋሚ ስብሰባዎችን እንዳደረጉና በስብሰባዎቹም ደግሞ ተጨባጭ የመፍትሄ ሀሳብ እንዳላመጡ አይተናል። ለምሳሌ ከዚህ ቀደም ከገንዘብ ሚኒስተር ጋር በነበራቸው ስብሰባ ተነጋግረዋል፣ ከጠቅላይ ሚኒስትሩ ጋር ተነጋግረዋል። ግን ሁለቱም የሰጧቸው ምላሽ ምንድን ነው? ለወልቃይት በጀት እንደማይመድብለት የፌዴራል መንግስቱ ሰጧቸዋል። የፌዴራል መንግስቱም አቋም በዚህ ሂደት መቃኘት ያለበት ይመስለኛል። የፌዴራል መንግስቱ አቋም ስታይ እንግዲህ የፌዴራል መንግስቱ ወይም ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን ከፖለቲካ ፓርቲዎች ጋር በነበራቸው ውይይት አንድ የተናገሩት ነገር ነበረ። በወቅቱ እንዲያውም ዶክተር ራሄል ባፌ የወልቃይት ጉዳይ ቀጠናዊ ጉዳይ እንደሆነ የተናገሩት እና
ምንም መነካት እንደሌለበት አሁን ባለበት ስታትስ ኮ መቀጠል ያለበትን ይዘት ያለው ነገር ለብሔራዊ አማካሪው የደህንነት አማካሪው እንደነገሩት የምናስተውሰው ነው በሳቸው ንግግር የወልቃይት ጉዳይ ከተቃዋሚዎች ጋር በነበራቸው ንግግር የወልቃይት ጉዳይ በህገ መንግስቱ መሰረት የሚፈታ ነው ነው ኢንፋክት በህገ መንግስቱ መሰረት ወልቃይት የትግራይ ነው የሚል የለም አንድ ብል ሁለተኛ ደግሞ ወልቃይት የትግራይ ነው ብቻ ሳይሆን የኢትዮጵያን ህገ መንግስቱ በራሱ የኢትዮጵያን ተሪቶሪ ወይም ደግሞ ወሰን ድንበሯን ከእስከ ብሎ የሚበይን የለም የትግራይ ድንበር ነው የኢትዮጵያ ድንበር የአማራ ድንበር ነው የኢትዮጵያ ድንበር you know ባንቀጽ 2 ላይ እንደሚያስቀምጠው ያንን ነው የሚያስቀምጠው ሶ አቶ ሬድዋን ሁሴን ይሄንን ማለታቸው ፖለቲካል ኢንተርፕሪቴሽን ሲሰጠው ወይም ደግሞ ትርጓሜ ሲሰጠው የሚነግርህ ምንድነው ወደ ነበረበት ስታትስ ኮ ይመለሳል ነው ወደ ትግራይ ተመልሶ ከዛ በኋላ የሚነሱ ማንኛውም ጥያቄዎች የራስን በራስ የማስተዳደር ከሆነ የማንነት ጥያቄ ከሆነ የወሰን ጥያቄ ከሆነ you know በነዚህ በሶስቱ ማቀፍ ውስጥ ይመለሳል ነው በኔ እምነት የወልቃይት ጉዳይ የራስን በራስ የማስተዳደር ጉዳይ አይደለም የማንነት ጉዳይ አይደለም የወሰን ጉዳይ አይደለም የመሬትም ጉዳይ አይደለም ፕሮፓጋንዲስቶቹ እንደሚሉት ይሄ የወልቃይት ጉዳይ በአማራ ኮስሞሎጂ የሚመለስ በአማራ ትይንተ ዓለም መሬትን የሚያስብበት የአማራ ትይንተ ዓለም ተጠንቶ በዛ መንገድ የሚመለስ ነው ብያምናለሁ ይሄ የኔ እምነት ነው ነገር ግን እሳቸው የሚሉት በህገ መንግስት ይመለሳል ሲሉ ወደ ትግራይ ይመለሳል ለማለታቸው ምንም ከፕሪቶሪያው ስምምነትን ያነበበና የናይሮቢውን የተፈጻሚነት ስምምነት ያነበበ የሚገባው ነው በኋላም አብይ አህመድም ክቡር ጠቅላይ ሚኒስትር አብይ አህመድም ተመሳሳይ ንግግር ሲያደርጉ ሰምተናል አንድ ደግሞ ብዙም ያልወጣ በውስጥ የተደረገ ስብሰባ አንድን ልንገር ከትግራይ የብሔረ ከትግራይ የብልጽግና አመራሮች ጋራ ፊልድ ማርሻል ብርሃኑ ጁላና የመከላከያ ሚኒስትር አብርሃም በላይ ባደረጉት ስብሰባ የወልቃይት ጉዳይ ካልተመለሰ እኛ የትግራይ የብልጽግና ሆነን ወደ አካባቢው ሄደን አናስተዳድርም የሚል ጥያቄ አንስተው ነበር ይሄን ጥያቄ ያነሱት ሽሬ እንደተለቀቀ ነበር የሁለቱም ምላሽ የነበረው ምንድነው በዚህ ምንም ጥርጥር አይገባችሁ ህግና አስከብራለን የሚል ነው ዳት ሚንስ ህግና አስከብራለን ማለት በፖለቲካ ቋንቋ አንተም በሚገባ አድማጭ ተመልካቾቻችን በሚገባቸው የወልቃይት ጉዳይ ወደ ምን ይመለሳል ነው ወደ ትግራይ ይመለሳል ሂዱ ዝም ብላችሁ የሚል አቋም አላቸው ሶ አየህ ይሄ ስጋት ያንዣበበበት የማንነት አስመላሹ ኮሚቴ በኮሎኔል ደመቀ የሚመራው የማንነት አስመላሽ ኮሚቴ ይሄንን ጥሪ አድርጓል ከማን ጋር ለማውራት ከህዝቡ ጋር ለማውራት ማለት ነው የነበሩትን ስብሰባዎች አሁን ላይ ብሪፍ የሚያደርግ ይመስለኛል ለህዝቡ እነዚህን ሁሉ የተጠራቀሙትን በእነሱ የሄዱበትን ሪፖርት የሚያቀርብ ይመስለኛል የነገው ስብሰባ እነዚህ ሁሉ የተጠራቀሙ ስጋቶች ለህዝብ ሪፖርት ተደርገው ህዝብ ምን አይነት ውሳኔ ይወስናል የሚለውን ነገ የምናይ ይሆናል ሁለት ነገር ግን ማጠቃለል ያለብኝ ይመስለኛል በዚህ ሂደት ውስጥ መንግስት ሁለት ነገሮችን ያጣል ብዬ አምናለሁ አንደኛ የብልጽግና ከህዋት ጋራ በሚያደርገው መስተጋብርና ትስስር እንዲሁም ግንኙነት ኢትዮጵያ ተፈርሳለች የሚል ወይም ኢትዮጵያ ስጋት ውስጥ ናት የሚል ኢትዮጵያኒስት ኃይል ከብልጽግና ጎራ እንዲነጠልና በብልጽግና እምነት እንዲያጣ አድርጎታል ያየን ነው እኮ በጣም የብልጽግና ደጋፊዎች ብልጽግና እንታገላለን ይያሉ እነና ምን ዘለቀ በጣም የሚደግፉት ትዊተር ላይ የጻፈውን ከሳምንት በፊት አይታል ኢትዮጵያን የሚያፈርስ ነው እንታገለዋለን የሚል ሶ እንደዚህ አይነት መስተጋብሮችና ግንኙነቶች የሚያሳጣህም ነገር አለ በውስጥም ስታዩ የባዕዴንን መግለጫ የምታስተውሰው ነው you know በውስጥ የተፈጠረው ነገር ችግር ውስጥ እንደከተተው መንግስትን ያሳያል ሶ መንግስት ይሄንን ጉዳይ በአጽሞት መከታተልና የሚወሰኑ ውሳኔዎች በመንግስቱም ላይ በሚያስተዳድረው መንግስትም ላይ እንዲሁም በኢትዮጵያ ሁለንተናዊ ችግር ሁለንተናዊ ኤግዚስተንስ ምን ነው ኑባሬ ላይ ችግር እንዳያመጣ የተጠና መሆን አለበት የሚል አመለካከት አለ የወልቃይት የማንነት አስመላሽ ኮሚቴ ጥሪ ግን ስጋትን ማዕከል ያደረገ ነው የሚል እምነት አለኝ እንግዲህ የወልቃይት ጉዳይ እንደሚታወቀው በኢትዮጵያ ፖለቲካ ውስጥ ጎልተው ከሚወጡ አጀንዳዎች ውስጥ ዋነኛ የሆነ የመጣ ነው እንደሚታወቀው የፕሪቶሪያውን ስምምነት ብቻም ሳይሆን ከፕሪቶሪያው ስምምነትም በፊት ራሱ በነበረ የፖለቲካ ሂደት ውስጥ በዋናነት ኢትዮጵያ ውስጥ አወዛጋቢ የነበሩና የፖለቲካ ቋጠሮ መፍቻ ተብሎ የሚጠቀሱ የወልቃይት እንቆቅልሽ ሲፈታ የፖለቲካ ማዕቀፉ ማብሮ ነው የሚፈታው
የሚል እይታ ነው ያለኝ። ምክንያቱም ወልቃይት ሲባል አሁን ሰው የሚያየው በወረዳ በምን ደረጃ ብቻ መኖር ነው፣ ግን ወልቃይት ውስጥ ያለው እንቆቅልሽ አጠቃላይ የፖለቲካ ውቅራችንን ሁሉ ዴተርማይን የሚያደርግ ነገር ነው ብዬ ነው የምወስደው። እና ወልቃይት እንደሚታወቀው በኢህአዲግ ዘመነ መንግስትም የመታገያ ቱል ሆኖ ያንቀሳቀሰ 2008 ላይ የነበረውን እንቅስቃሴም ካየነው ከዛ አካባቢ ላይ የተነሳ እንቅስቃሴ ነው የነበረው። ከዛ የተነሳውና የተለኮሰው ነገር ከዛ በኋላ መሀል ሀገር ካለው ጋር በአንድ ላይ ተቀናጅቶ ሲወጣ የነበረውን መፈክር ምናምን ሁሉ እናስታውሳለን። የኦሮሞ ደም ደሜ ነው፣ አቶ በቀለ ገርባ ይፈቱ፣ ምን የሚሉ ከፍተኛ የሆነ እንቅስቃሴዎች የተጀመሩት ከዛ ነው። ከዛ የተጀመረው እንቅስቃሴ በኋላ ላይ ተጋብቶ በዚህ በአዲስ አበባና በዙሪያው አካባቢ ላይ ባሉ ቦታዎች ላይ እየጠነከረ የመጣበት ሂደት ነው የነበረው። ስለዚህ ወልቃይት እንደሚታወቀው ዶክተር አብይ ወደ ስልጣንም ሲመጡ ሲነሳላቸው የነበረው ጥያቄ ቀጥታ ጎንደር ሄዶ ነበር። በዛን ጊዜ እንደምናስታውሰው ከዚሁ ኮሚቴ ጋር የወልቃይት ማንነት አስመላሽ ኮሚቴ ከሚባለው ጋር ከኮሚቴው ጋር ተነጋግረው ችግር የለም ይሄ ጉዳይ ሪዞልቭ የሚደረግበትን ሁኔታ እንፈጥራለን አሉ። በጌም ድርም ነው ብለው ነበር። አዎ፣ ከዛ ከመጡ በኋላ የማንነትና ወሰን አስመላሽ ኮሚቴ የሚል አንድ ቦዲ ተቋቋመ። ይሄ ቦዲ እንዲቋቋም በዋነኝነት ገፊ የነበረው የወልቃይት ጉዳይ ነው። በነገራችን ላይ አሁን ብዙ ሰው በየቦታው ችግር አለ የሚል ነገር ያነሳል። ልክ ነው፣ በየቦታው ይገባኛል ጥያቄዎች አሉ። ግን የወልቃይትን ያህል ጎልቶ የወጣ የኢትዮጵያን የፖለቲካ እንትን ትሪገር የሚያደርግ ሆኖ የወጣ አይደለም እንጂ ብዙ ቦታዎች ላይ ብንሄድ ተመሳሳይ ጉዳዮች አሉ። ከመሬትም ከማንነትም ከምንም ጋር የተያያዙ ጉዳዮች አሉት። የወልቃይቱ ግን በጣም ይለያል። የወልቃይቱ ለምን ተለየ ስንል ብዙ ምክንያቶች አሉት። አንዱና ፈንዳሜንታሉ ብዬ መወስደው ኮሪደርም ጭምር ነው። ከሱዳን ጋር የሚያዋስንህ ነው። አንድ አካባቢ ከሌላ ሀገር ጋር ተዋሰነ ማለት ደግሞ ቦታው በጣም አምራች ነው። ቦታው በጣም በርካታ አቅም ያለው ኢትዮጵያ ለኤክስፖርት የምትጠቀምባቸውን ነገሮች ሁሉ የሚያመርት ነው። ከማን ጋር ያገናኝሃል? ከሱዳን ጋር ያገናኝሃል፣ ከኤርትራ ጋርም ያገናኝሃል። ሁለት ኮሪደር ነው እያገኘ ያለው ማለት ነው። ኢትዮጵያ ውስጥ ባለው ሁኔታ ደግሞ አሁን የምናየው ከፍተኛ የሆነ የፖለቲካ መሳሳብ ደግሞ እንደዚህ አይነት ኮሪደሮችን ማግኘት ማለት ምን አይነት ኢምፖርታንስ እንዳለው ግልጽ ነው። ስለዚህ ከዛ አንጻር አንድም የወልቃይት ጉዳይ በጣም ሰፊ አድርጎታል። ሁለተኛ ደግሞ በዛ ሂደት ውስጥ ያለፉት አካላት በወልቃይትና አካባቢ ላይ ያለፉ አካላት በመኢሶንን በለው በከፋኝም በለው በኢሃፓምን በለው በደርግምን በለው በተለያዩ የፖለቲካ ማዕቀፎች ውስጥ እጁ የገባ ነው እዛ አካባቢ ላይ ያለው ማህበረሰብ። ስለዚህ በፖለቲካ ሂደት ውስጥ ጥቅሙንና ፍላጎቱን በሚመለከት እያሰላ የሚመጣ እንደገና ደግሞ በዛም በነበረው የፖለቲካ ትግል ውስጥ ደግሞ ቅድም በገለጽኳቸው ድርጅቶችም ጭምር በዛ አካባቢ ላይ ከፍተኛ የሆነ እንቅስቃሴ ነበረው። ያ እንቅስቃሴ ደግሞ አንዱ አካል አንዱን ለማጥፋትም ጭምር ስትራቴጂካሊ አስቦ የሚያደርግ የነበረውን እንቅስቃሴ በደንብ የምንረዳው ነው። ኢቭን በቦታው የነበሩ በትግሉ ላይ ሂደት ውስጥ የነበሩ ሰዎችም የጻፏቸው ብዙ መጽሐፎች አሉ በዚህ ሂደት ላይ። ስለዚህ ወልቃይት የኢትዮጵያ የፖለቲካ ትግል ማጠንጠኛ እንቆቅልሹ ያለው አንዱ ማሰሪያው እሱ ነው ብዬ ወስዳለሁ። ከፍተኛ ከሆኑ አጀንዳዎች ውስጥ አንዱ የወልቃይት ጉዳይ ነው። አሁን ጥሪው ተደረገ። በዚህ ሰዓት እንዴት ሆነ ብለን ስንል አሁን የሚታየኝ አንድ የአማራ ብልጽግና የሰጠው መግለጫ አለ። የአማራ ብልጽግና የሰጠው መግለጫ በጣም ቆፍጠን ያለ መግለጫ ነው። ተወያይተንበታል ከቀናት በፊትም። ይሄ ቆፍጠን ያለ መግለጫ ወደ የወልቃይትንም ጉዳይ ሊያደርግ እንደሚችል የሚያሳይ ነገር አለው። ስለዚህ ይሄ ኮሚቴ ጥሪውን ሲያቀርብ እያቀረበ ያለው ምን ለማለት ነው? ህዝብን ነው የጠራው። ስፔሲፊካሊ ለዚህ ብሎ የቀረበ ጠቅላላ ለህዝቡ ነው የተባለው። ሶ የቻለውን ያህል ይመጣል ማለት ነው። የመጣው አካል ከተሰበሰበ በኋላ መጨረሻ ላይ ሊሆን የሚችለው ነገር ምንድን ነው? ህዝብ አዌርነስ ይኑረው፣ ጉዳዩ የህዝብ ይሁን፣ ጉዳዩን ወደ ህዝብ እየወሰደው ነው ብዬ ነው የማስበው። እኔ መድረኩ የተፈለገው ከኮሚቴው አልፎ አጀንዳውን ለህዝብ ለመስጠትና ለመወርወር የታለመ ነው የሚመስለኝ። ኮሚቴ እንደምታውቀው 10 ሰው 15 ሰው ቢሆን ኮሚቴ በተለያየ አጋጣሚ ወይ ሀሳቡን ቢቀይር ወይ ቢታሰር ወይ ቢሰዋ ወይ ሌላ ነገር ቢገጥመው አጀንዳዎች እንዴት ነው ራን የሚያደርጉት እንደሆነ እና ኮሚቴው የሚመስለኝ ጉዳዩን ወደ ህዝብ እንትን ለማድረግ አስቧል። ወደ ህዝብ ወርውሮ የህዝባዊ አጀንዳ ለማድረግ ያሰበ ይመስለኛል የነገው ስብሰባ እና በአጠቃላይ ግን በነገው ውይይት ላይ የምንጠብቃቸው ነገሮች
ወልቃይት ከዚህ ከጦርነቱ በኋላ በነበረው ሂደት ላይ ቅድም አንተ እንዳልከው አጠቃላይ ነገሮች ምን ምንድናቸው? ምን ችግሮች ገጥሞታል? ምን ምን ተግዳሮቶች አሉ? በምን መልኩ ይፈታል የሚል እምነት አለው ኮሚቴው? የራሱ የሆነ መነሻ የሆኑ ጽሁፎቹን ይዞ ሊመጣ ይችላል ብዬ አስባለሁ። በእነኛ መነሻ ጽሁፎች ላይ ያወያያል። ለወደፊት በምን መልኩ መታየት አለበት የሚለውን ነገር የሚበይን ነገር ይዞ ይመጣል ብዬ አስባለሁ በመነሻነት። ከዛ በኋላ ጉዳዩን ወደ ህዝብ የመወርወርና ለህዝብ የመስጠት ነገር ሊኖር ይችላል የሚል እምነት ነው ያለኝ። እንግዲህ ነገ ከስብሰባው በኋላ የተለየ ነገር ተፈጥሮ ሌላ ነገር ካልሰማን በስተቀር የምንሰማው ነው የሚሆነው። ምን አይነት ነገር ተነሳ፣ በምን ላይ ተስማሙ፣ ህብረተሰቡስ ምን አለ የሚለውን ነገር ከዛ በኋላ የምናነሳው ይሆናል። ይሄ ስብሰባ እንዲጠራ ግን ያደረጉት ነገሮች የአማራ ብልጽግና በአንድ በኩል እንዳለ ሆኖ የፕሪቶሪያው ስምምነት አተገባበር ሂደት ላይ እንቅፋቶች ምንድን ናቸው ተብሎ ሲለዩ የፖለቲካ ኃይሎች ከብልጽግና ወይም ከፌዴራል መንግስት ጋር ከፍተኛ የሆነ እንትን ውስጥ ገብተዋል። ከፍተኛ የሆነ የሀሳብ ፍጭት ውስጥ ገብተዋል፣ ልዩነት ውስጥ ገብተዋል። ይሄ የሀሳብ ፍጭት ደግሞ የፌዴራል መንግስትን ቅርቃር ውስጥ እንዲገባ አድርጎታል። አሁን በይፋ ቦልድሪ ወጥቶ ወልቃይት የዚህ አካል ነው ማለት አልቻለም። የፌዴራል መንግስት የሚችልበት ሁኔታ የለም። አሁን በጣም ከፍተኛ ቅርቃር ውስጥ ነው የገባው። በአንድ በኩል የፕሪቶሪያውን ስምምነት ያስባል፣ በሌላ በኩል ታሪካዊ ዳራውን ያስባል። ከዛ በጣም እንትን ያደረጉ ነገሮች አሉት። እነኚህ አጣብቂኞች ውስጥ ስለገባ የፌዴራል መንግስት ውስጥ አንድ ይሄ ነው ብሎ ለማለት የሚቻልበት ሁኔታ የለም። አቋሙንም መግለጽ አይፈልግም በዚህ ሰዓት ላይ። ይሄን መግለጽ ማለት የሆነን አካል ለማጣት ቆርጣ ስትነሳና የለየለት ትግል ውስጥ እገባለሁ ብለህ ስትል ነው አቋምን የምታሳውቁ ብዬ አስባለሁ። ስለዚህ ያዛው ውስጥ ደግሞ ላለመግባት መንግስት አሁን ያለበት ሁኔታ ቆርጠህ አጀንዳህን አሳውቀህ እንትን ሚናህን ለመለየት የሚያስችል ነገር ውስጥ የሚገባበት ነው ብዬ አላስብም። እዛ ላይ ከተገባ ምንድን ነው የሚሆነው? የሚያጣለ የሚያገኝ ይኖራል። የሚያጣና የሚያገኝ ሲኖር ደግሞ አጣሁ የሚለው አካል ለማግኘት የሚታገልበት ይኖራል። ያገኘው አካል ደግሞ ላለማጣት ደግሞ የራሱን ነገር ሴኪዩር ለማድረግ የሚታገልበት ሁኔታ ይኖራል። ስለዚህ የመንግስት ስታንድ ታወቀ ማለት ነው። ስለዚህ መንግስት ደፍሮ ወደዚህ ይገባል ብዬ አላስብም። ወደ ሙሉ ለሙሉ ራሱን ለማሳወቅ እና በቃ ወልቃይት ይሄ ነው የሚል እንትን ውስጥ ይገባል ብዬ አላ ከዚህ ቀደምም ጠቅላይ ሚኒስትሩ የመለሱትን ነገር ካስታወስን ወልቃይት በህግና በምን ይፈታል ያሉት በህግና በህገ መንግስታዊ ሁኔታ ይፈታል፣ በውይይት ይፈታል፣ በንግግር ይፈታል ብሎ ነው ያለፉት። ከዛ ያለፈ ግን እሱን ደግሞ ኢንተርፕሬት ስታደርገው ደግሞ በጣም ሰፊ ስለሆነ ራሱ ይሄ በራሱ ሰፊ ስለሆነ ብላክ ኤንድ ዋይት መልስ የለውም። ስለዚህ ሁሉም አካል በራሱ ጥቅም ልክ እየተረጎመው ይጠብቃል፣ ያኛውም ይጠብቃል፣ ይሄም ይጠብቃል። ስለዚህ እዚህ ላይ የሚገርምህ ኑር ማለት ነው የጌታቸው ረዳን አንድ ቃለ ምልልስ ብትሰማው ግልጽ የሚያደርግ ይመስለኛል። በወልቃይት ጉዳይ ላይ እንደጠየቋቸውና በጣም ውስብስብ እንደሆነ ጉዳዩ እና ጊዜ እንደሚፈልግ ይገልጻሉ። ይሄንን የገለጹት መቼ መሰለ? አሁን በጌታቸው ረዳ የተመራው ልኡካን ቡድን ከጠቅላይ ሚኒስትሩ ጋር በተወያዩበት ወቅት ከነበራቸው ውይይት በኋላ ተመልሰው ትግራይ ላይ በሰጡት ቃለ ምልልስ ነው ይሄንን የሚሉት። ጠቅላይ ሚኒስትሩ አጣብቂኝ ውስጥ እንደገቡ ምንም ጥርጥር የለውም። እንዳልከው ነው አጣብቂኙ፣ አንተ እንዳልከው ሀገራዊ ብቻ አይደለም ነው። እኔ ደግሞ አሁን ከፍ ብናደርገው ከፍ አድርገን ስናየው አጣብቂኙ ሀገራዊ ብቻ አይደለም። አሁን የወልቃይት ጉዳይ የአማራ ክልል መንግስት ብቻ ቢሆን ኢቨን የደመቀ ዘውዱ የሚመራው ኮሚቴ የማንነት አስመላሽ ኮሚቴ ብቻ ቢሆን የአማራ ሕዝብ ብቻ ቢሆን ወይ ከነዚህ ሰዎች ጋራ ከነዚህ ሕዝቦች ጋራ ዲል አድርገ የምትመልሰው ይሆናል። አሁን ግን የወልቃይት ጉዳይ የኤርትራ ሀገረ መንግስት ህልውና ጉዳይ ሆኖ መጥቷል። ለምን መሰለ የኤርትራ ሀገረ መንግስት ህልውና የሚሆነው ህወሓት እንደሚታወቀው ከዚህ ቀደም ከሱዳን ጋር በነበረው መስተጋብር ግንኙነት ከሱዳን የሚነሱ የጦር ቁሳቁስ የያዙ ጀቶች ሽሬ ላይ ያርፉ እንደነበረ ጠቅላይ ሚኒስትሩም ብርሃኑ ጁላም የአየር ኃይልም ሳይቀሩ ነግረውናል። ያ ማለት ሱዳን በጦርነቱ ላይ የነበራት ስታንድ ከማን ጎን ነበረ ማለት ነው? ኦን ቢሃፍ ኦፍ ህወሓት ነበረ ማለት ነው። ከህወሓት ጎን ነበር ማለት ነው። ይሄ ማለት ምን ማለት ነው? አንድ ጀነራል ጻድቃን በጦርነቱ ወቅት ከአሜሪካ ጋር ያደረጉት ቃለ ምልልስ ነበረ። ከአሜሪካ ከፍተኛ አመራር ጋር ስብሰባ አድርገው የተቀረጸ ቃለ ምልልስ ነበር። በዛ ቃለ ምልልሳቸው ምን ይላሉ መሰለ?
የኤርትራ ጉዳይ አሁን ተሳክቶለት እኛን የሚያጠፋና የሚያሸንፍ ከሆነ ኢትዮጵያን የሚያሸንፍ ከሆነ ብሎ ነው እርሳቸው ኢንተርፕሪት የሚያደርጉት። ኢትዮጵያን የሚያሸንፍ ከሆነና በኢትዮጵያ የፖለቲካ ምህዳር ውስጥ ወይም በኢትዮጵያ የፖለቲካ አሬና ውስጥ ከፍተኛ ድርሻ የሚያገኝ ከሆነ ቀጣዩዋ ቪክቲም ሱዳን ነች ይላል። ይሄ ለአሜሪካኖቹ ምን ይያላቸው እንደሆነ ጻድቃን ይገባቸዋል። because ኤሪትሪያ ወይም ኢሳያስ አፈወርቂ ከራሻና ከ የአላይመንት ጉዳይ ነው አሰላለፍና የሚና ጉዳይ ነው። አዎ የሚና ጉዳይ ነው። አየህ ከራሻ ጋር የተሰለፈ ኃይል ነው በግልጽ። ሱዳን ደግሞ ራሷ እኮ አሁን የሆርን ኦፍ አፍሪካ የኢትዮጵያን ግሬስና እንትን ተክታ የቀጠናው ወኪል ነኝ ወደሚል እኮ እየመጣች ያለች ሀገር ነው የምትመስለው አይደለም ነበረች። ግን አልቡርሃን በመፈንቅለ መንግስት በኋላ ያንን እንትን አጣችው። ያንን ፕሪስቲጅ ደግሞ ኬንያ ወሰደችው። በተለይ ደግሞ ከኡሩ ኬንያታ በኋላ አደራዳሪ ሆኖ መምጣቱ በአሜሪካኖቹና በዌስተርኖቹ ዘንድ ቅቡልነት ማግኘቱ ከፍተኛ የሆነ ፕሪስቲጅን አግኝታለች፣ ክብርን አግኝታለች በዌስተርኖቹ። ይሄ ግን አሰላለፉ ምን ያመጣል መሰለ? የወልቃይት ጉዳይ ከፍ ስናደርገው ራሻ ከኤርትራ ጋር መሰለፏ አሜሪካ በቀጠናው ላይ ሱዳን የምትጠቃ ከሆነ ሱዳን ላይ ያላትን ቤዝ ታጣለች ማለት ነው። ሱዳን በኤሪትሪያ ወይም በኢሳያስ አፈወርቂ እጅ የምትገባ ከሆነ ምን ታጣለች ማለት ነው? አሜሪካ በሱዳን ላይ የሚኖራትን ብሔራዊ ጥቅምና ብሔራዊ ደህንነት ስጋት ውስጥ ይገባል ማለት ነው። ከዚህ ቀደም የምታስታውስ ከሆነ አሜሪካ እኮ ባወጣችው የውጭ ስቴት ዲፓርትመንቱ ባወጣው መግለጫ፣ ብሊንከን ባወጣው መግለጫ ምንድን ነበር የሚለው? የሰሜኑ ጦርነት ብሔራዊ ጥቅማችን ብቻ አይደለም ብሔራዊ ደህንነታችንን ስጋት ላይ የሚጥል ነው ብሎ ነው የተነተነ። ሶ አየህ የወልቃይት ጉዳይ ህወሓትና ሱዳንን በማገናኘት ወይም ደግሞ ህወሓትና ሱዳንን በማገናኘት የኤርትራን ሀገረ መንግስት ይሄ ህወሓቶቹ ከከፋንም ትግረኛ የሚለውን ሀገረ መንግስት እንመሰረታለን የሚሉትን ቅዠት ሊያሳኩበት የሚችሉት ሂደት ነው። ይሄ ደግሞ አይሳካም ማለት አችልም። በአንድ ወቅት በ2012 ይመስለኛል ደብረ ጽዮን እኮ ከኢትዮጵያ ሱዳን ትሻለናለች ብለው ንግግር አድርገዋል። ሱዳን ላይ በፌዴሬሽን ለማቋቋም እኮ እንቅስቃሴ ተደርጓል። ሰነድ እኮ ወጡ፣ አንብበናል እኮ ሰነዱ። ሶ ያ የሚያሳይህ ምንድን ነው? የወልቃይት ጉዳይ ከብአዴንም ከአስመላሽ ኮሚቴውም ከህዝቡም በዘለለ ቀጠናዊና ዓለም አቀፋዊ የፖለቲካ ማዕከል የሆነበትን ሁኔታ እያየን ያለ ነው ለማለት ነው። ልክ ነህ። እንትኑ ላይ አሁን ሂደቱ ላይ እኮ ስናየው የአሜሪካንም ሚና ራሱ እኮ ብናየው የድርድሩን ሂደት በሚመለከት የጦርነቱን ሂደት በሚመለከት የጸጥታው ምክር ቤት ምን ያህል ጊዜ እንደተሰበሰበ እናውቀዋለን። በጣም ፍሪኩዌንት ነው የተሰበሰበው። 11 ጊዜ ያላነሰ ተሰብስቧል። ያንን ስብሰባም እንደውም እንዲያቋረጥ የሚያደረገው ነገር የዩክሬንና የሩሲያ ጦርነት መቀስቀስ ነው እንጂ ምናልባት እንደውም እኔ ግምቴ ምንድን ነው የዩክሬንና የሩሲያ ጦርነት ባይቀሰቀስ ኖሮ የኢትዮጵያ ፖለቲካ መልክ አሁን ያለበት ሁኔታም ላይሆን ይችላል ብዬ አስባለሁ። ምክንያቱም እነኚህ ትላልቅ አገራት እንደ ኢትዮጵያ ባሉ አገሮች ላይ ብቻም ሳይሆን በሌሎቹም አገሮች ላይ የሚፈጥሩት ተጽዕኖ ቀላል አይደለም። የኢትዮጵያን ጉዳይ የዕለት ተዕለት የአውሮፓ የምዕራብ አውሮፓ ሀገራትና የአሜሪካ ጉዳይ እስከ መሆን ደረጃ ድረስ ሄዶ ነበር። ትኩረቱን የነጠቀው የሩሲያና የዩክሬን ጦርነት ጉዳይ ነው። ስለዚህ የአሜሪካም እንደሚታወቀው በዚህ ቀጠና ላይ ያላት ኢንተረስት በአብዛኛው ከደህንነት ጋር የተያያዘ ነገር ነው። የደህንነትና ከወታደራዊ ጉዳዮች ጋር በተያያዘ ለአሜሪካ ስጋት ሊሆኑ የሚችሉ አካሎች ኢመርጅ እንዳያደርጉ ማድረግ የሚል ነው በዋነኝነት ፍላጎቷ። የሌሎቹ ደግሞ የነ ቻይና ምናምን ደግሞ ሞሮፍ የኢኮኖሚክ የሆነ ኢንተርሌሽን ያላት ነው። በዚህ ጉዳይ ላይ ኢቭን የአሜሪካ በተለይ ሪታየር ያደረጉ ትላልቅ ሰዎች የሚያነሷቸው ነገሮች አሉ። አሜሪካ የጸጥታንና የደህንነትን ጉዳይ ብቻ ሳይሆን ከአፍሪካዎች ጋር ዲል ማድረግ ያለባት፣ ቻይና በሄደችበት ስኬል ኢኮኖሚክ ኢንተግሬሽኗንም ጭምር ማሰብ አለባት። ያ ካልሆነ የአሜሪካ ከአፍሪካ ጋር ያላ ግንኙነት ችግር ውስጥ ይገባል፣ ሌሎች አካሎች ሊጠልፏት ይችላሉ፣ አፍሪካ ከአሜሪካ እጅ የመውጣት እድሏ ሰፊ ነው ብለዋል። ይህን ደግሞ ስታየው አሁን ባለው ሁኔታ ሩሲያ ከአፍሪካ ጋር ላላት ግንኙነት አዲስ አበባን እንደ ዋና እንትን እያደረገች ነው ያለችው። ቻይናም በተመሳሳይ ከአፍሪካ ጋር ላላት ግንኙነት አዲስ አበባንም ሌሎቹንም በየቀጠናው ያሉትን ትላልቅ በየዞኑ ያሉትን አገራት እያሰባሰበች እየመጣች ነው ያለችው። ስለዚህ አሜሪካንም ካየኋን በአፍሪካ ህብረት ስብሰባ ላይ ልዑክ ጭምር ልካ እኮ እንዲሳተፉ አድርጋለች። በእርግጥ በጀቱ ራሱ የአፍሪካ ህብረት የሚባለውም ስብስብ በጀትም አብዛኛውን የሚሰበሰበው ከራሱ ከምዕራቡ ዓለም ነው። በራሱ እንኳን የሚተዳደር ድርጅት አይደለም። ስለዚህ አሜሪካኖቹ
ምንም ጥቅም እንዳላቸው ፍላጎት እንዳላቸው ይሄን አካባቢ በሚመለከት በተለይ ወልቃይትን ጉዳይን ፈርም የሆነ ስታንድ አላቸው ብዬ ማስባለሁ። ስታንዳቸው የሚመነጨው ደግሞ ለካማራ ህዝብ አንጻር ከትግራይ ህዝብ አንጻር ከምን ህዝብ አንጻር ከምናምን ህዝብ አሁን አንዳንድ ሰው የሚሳሳተው የሚመስለኝ የአማራ ህዝብ የትግራይ ህዝብ የእንትን ህዝብ ምናምን የሚለው ነገር ባዛ ያደረጋቸዋል ብዬ አላስብም። እነሱ ጋር መሰረታዊ ነገር ጥቅም አለ። ጥቅሙን በሚመለከት ደግሞ ኢትዮጵያን ተሻግሮ ኤርትራን ሲነካ ኢትዮጵያን ተሻግሮ ሱዳንን ሲነካ ጥቅሙን ችግሩስ ሊከት የሚችል ኩዌሽን የሚደረግ አካሄድ ካለ እነሱ የማይፈልጉት አይነት አካሄድ ካለ እሱን ኩዌሽን ማድረጋቸው አይቀርም። ከዛ ውጭ ግን ኢትዮጵያ ውስጥ ያሉ የብሔር ማንነቶች ይሄኛው ያኛው የሚለው ነገር በዛ ደረጃ ታስቦበት ይሄኛው አካል ይሄን መሬት ያዝ ያኛው አካል ይሄንን ውሃ ያዝ የሚል ስሌት ውስጥ ይገባሉ የሚል እንትን የለኝም። ዋናው የጥቅሙንና የፍላጎትን ጉዳይ ማስከበር የሚችል አካል ብቻ የሚሆን ማዕቀፍ ላይ እንዳሉ ነው የምረዳው። ጊዜያችንም በዚህ ጉዳይ ላይ እንደው ብዙ እንትን ስላደረግ ነው ቴዲ፣ እስኪ የፌደራል መንግስት ባለስልጣናት ጎንደር መሄድን እናንሳው። ጎንደር መሄዳቸው ምን ብለውታል አንዳንዶቹ? ጎንደር የተከሄደበት ምክንያት ለምረቃና ብቻም ሳይሆን ከምረቃ ውጭ ያሉ ፕሮጀክቶች አሉ የሚል ነገር፣ በተለይ አሁን የተፈጠረው ብልጽግና ውስጥ ያለው ትኩሳት ለማርገብ ጎንደር አካባቢ ላይ የተለያዩ አካሎችን በተለይ በዚህ በፖለቲካ እንቅስቃሴ ውስጥ የምናውቃቸውን አካላት የማስማማት የማግባባት ስራ ተይዞ የተካሄደው የሚሉ አሉ። በሌላ በኩል ደግሞ የማግባባት ሳይሆን በቃ ፈርም ስታንዱን የፌዴራል መንግስት አቋሙን አሳውቆ ከአሁን በኋላ እረፉ፣ ይህንን አትንኩ፣ ከዚህ እንዳታልፉ የሚለውን ማስጠንቀቂያም ለመስጠት ነው የተካሄደው። ይህም ይሆን ከሆነ ወደ ሌላ እንትን እንገባለን የሚል ሳይን ለመስጠት ነው የሄዱትም የሚል ነገር አለ። ሁለት ነገሮች ነው የሚነሱት፣ ነገሩን ለማርገብና ለማባበል ወይስ ተዉ ካላረፋችሁ እንገጥማለን ወደሚል ነገር ለመሄድ ነው የሚል ነገር ይነሳልና፣ እንደው የፌዴራል መንግስት ባለስልጣናት በውል እነማን እንደሆኑ በዝርዝር ባይታወቅም የታዩ አሉ ያልታዩም አሉ ተብሎ ነው የሚታሰበውና ምን ይመስልሃል? እንደው በአጠቃላይ የሄዱበት ምክንያት ከወቅታዊ ሁኔታ ጋር አያይዘው እንደው ባጭሩ በሁለቱ መካከል በተለይ ደግሞ በብልጽግና ሁለቱ ክንፎች መካከል ወይም ቅርንጫፎች መካከል የተነሳው ሂደት በአጠቃላይ ስታየው ከብልጽግና ተሻግሮ ወደ ክልሉ መንግስት ያደገ ይመስላል። መግለጫውን የሰጠው የክልሉ መንግስት ስለሆነ ማለት ነው። አየህ፣ መግለጫውን የሰጠው የክልሉ መንግስት ነው፣ የብልጽግና ቅርንጫፍ ጽህፈት ቤት አይደለም መግለጫውን የሰጠው። ሶ መንግስታዊ በሆነ መንገድ እየሄዱበትና መንግስታዊ የሆነ አቋማቸውን ነው ያንጸባረቁት። ከዚሁ ጋር ተያይዞ አንዳንድ ባለስልጣናት መግለጫው ከመውጣቱ በፊት ባህር ዳር ሄደው ነበር። ባህር ዳር ሄደው ይሄ መግለጫ እንዳይወጣ ለማግባባት ተሞክሮ ነበር፣ ግን ሙከራቸው አልተሳካም። አሁንም በተመሳሳይ ትናንትና የሄደው ልዑክ በዋናነት ወደ ጎንደር የገባው በጎንደር ውስጥ በመቶ ሚሊዮን ብር የተቋቋመውን የዳቦ ፋብሪካ ለመመረቅ በቀዳማዊት እመቤት ዝናሽ ታያቸው የተመራ ልዑክ ነው የሄደው። ከዚህ ልዑክ ጋር እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ሄደዋል፣ ማፋሪያት ከሚል ሄደዋል፣ በግልጽ የታዩት ማለት ነው። ከዚህ ውጭ እንዳልከው እነዚህ የማደራደር ስራ በተለይ ደግሞ በአካባቢው ላይ እየተነሳ ያለውን ኃይል ኒውትራላይዝ ለማድረግ በድርድር መሄድ አለብን የሚል አቋም እንደተያዘ በፌዴራል መንግስቱ ደረጃ የሚታይ ነው የሚገለጽም ነው። እንገጥማለን የሚለው ግን ለእኔ ምን ያደርገዋል መሰለህ፣ የፌዴራል መንግስቱ አሁን ላይ ከየትኛውም አካል ጋር የመግጠም የፖለቲካ ተክለ ቁመና፣ የኢኮኖሚ ተክለ ቁመና፣ ወታደራዊ ተክለ ቁመና አለው ብዬ አላምን። የባሰ ሀገሪቷን ከመበታተን ውጭ የሚያመጣውም ትርፍ አለ ብዬ አላምን። ሶ የፌዴራል መንግስቱ ከእንደዚህ አይነት ግብታዊ ውሳኔ መታቀም እና መጠንቀቅ መቻል አለበት። ምክንያቱም እያስተዳደረ ያለው ሀገር ነው። ሀገሩ ደግሞ የሚስተዳደረው በፖለቲካ ነው፣ በመከላከያ ነው፣ በወታደራዊ አስተዳደር ነው፣ የሚተዳደረው በኢኮኖሚ ነው። አሁን ላይ እኮ የሀገሪቱ ኢኮኖሚ በከፍተኛ ሁኔታ ያሽቆለቆለበትን ሁኔታ ነው የምናየው። የውጭ ከረንሲ እኮ ስለሌለ ነው የዋጋ ንረቱ ከፍተኛ የሆነው አይደለ? ምንም እኮ ቀላል የኢኮኖሚ ስሌት እኮ ነው። የውጭ ከረንሲ ከሌለ የዋጋ ግሽበቱ ይንራል ነው። ሶ ይሄንን ማስተካከል በሚችልበት ሰዓት ሌላ ዶላር ተኩሳለሁ። ጠቅላይ ሚኒስትሩ ጦርነት ውስጥ ምን ተኩሰው ዶላር ነው ብለዋል። ሶ ዶላር ተኩሳለሁ ካሉ ሀገርን ከመበተንና የራሳቸውንም መንግስት ከመበተን በዘለለ የሚያመጡት ምንም ለውጥ አለ ብዬ አላምንም። ያኛው ኃይል ግን ተገፍቻለሁ
ከዚህ በላይ ምሬት የለኝም ብሎ ስለሚያስብ ሊገፋበት ይችላል ትግሉ ሊገፋበት ይችላል እንደሚታገልም ነው የገለጸው ሶ የፌደራል መንግስቱ ግን በሆደ ሰፊነት ነገሮችን መያዙ አዋጭ ነው ከዚህ እልህኝነት ግን የሚገባ ከሆነ የሀገሩ መጣፋንታ የድርጅቱም የብልጽግና ጣፋንታ በተመሳሳይ ሁኔታ የሚፈርስ እንደሚሆን ነው የሚታየኝ ሶ የሄዱት ሰዎች የሚወጣ መረጃ ካለ ቆየት እንደምናወራበት የተሻለ ይሆናል ያስባለሁ እንግዲህ የአንድ ግንኙነት ሲታሰብ በተለይ በዲፕሎማሲው እንደምታቀው ነው ካሮት ኤንድ ስቲክ የሚባል ነገር አለ ሁለቱ ነገሮች ናቸው የሚቀርቡልህ ስትስማማና ነገሮች ሲሰምሩ ካሮቱ አለ አይስትል ደግሞ ስቲኳ ትመጣለሽ ማለት ነውና የካሮት ኤንድ ስቲክ ፖለቲካ በዲፕሎማሲው ዓለም ብቻም ሳይሆን በውስጥ ፖለቲካም ውስጥ የተለመደ ነው ብያስባለሁ አሁን ይሄ የፕሮጀክት ምረቃዎች እናም ጥሩ ናቸው ያስፈልጉናል ኢትዮጵያ ውስጥ እንደዚህ አይነት ትላልቅ ስራዎች መመረቁ ላይ ማንንም ሰው ብጅት አይኖረውም ደስተኛ ከመሆኑጭም ሌላ ነገር ሊኖር አይችልም መቼም አይደለ ግን ጊዜውን ደሞ ስናየው አሁን መሆኑ የምረቃቱ ጊዜ አሁን መሆኑ ደሞ ሲታይ ጥያቄ የሚጭሩ ነገሮች አሉ ብያስባለሁ ጥያቄ የሚጭሩ ጉዳዮች ምንድናቸው የተፈጠረው ተኩሳት አለ ይሄን የተፈጠረው ተኩሳት ለማብረድና ለማዛል ነው ወይ የተከደው ምክንያቱም አቶ አገኘሁት ከሻገር እንደሚታወቀው የተወዳደሩት ጎንደር ላይ ነው በምርጫ ወቅት ላይ ስለዚህ የሳቸው ከዚህ ከልኡኩ ጋር አብሮ መታየት የቀዳማዊትን በቤትም እዛ መታየት በራሱ ትርጉም የሚያሰጥ ነገር አለው ከሄዱበት አካባቢ አንጻር ማለት ነው ስለዚህ እዛው የተገኙ ሰዎች ናቸው የዛው አካባቢ ላይ ሰዎች ናቸው ስለዚህ የዛ አካባቢ ሰዎች መሆናቸው መሄዳቸው የሚያሳየኝ እኔ ባንድ በኩል የተፈጠረውን ትኩሳት በሚመለከት ለማለዘብ እነኚህ ሰዎች ስራቸውን እንዲሰሩ ባንድ በኩል በሌላ በኩል ያ ደግሞ እንዲያስመርቁ ጭምር ይመስለኛል ከዛውጭ ደግሞ ብልጽግናዊም ገዢ መንግስትም እንደ ገዢ መንግስት ሙቀቱን ይደካል ምንድነው ህብረተሰብ ውስጥ ያለው ስሜት ምንድነው ፕራክቲካሊ እዛ ያሉት የብልጽግና አመራሮችም የጎንደር አካባቢ ላይ ያሉ መስተዳደሮችም ጭምር ያሉበትን ምድራብ ጭምር የመቃኘትና የሙቀት የመለካት ነገር ነው በያስባለሁ ስለዚህ ሙቀት ከተለካ መንግስቱ የፌደራል መንግስት በቀጣይ የሰሜኑን ፖለቲካ በሚመለከት ይዞት ይመጣል ስለሚገባው ጉዳይም ጭምር አናላይዝ ለማድረግ የሚረዱትን ነገር ነው ብዬ ነው ማስበው ጉዞ የወይዘሮ ሙፈራያትንም ጉዞ ቢሆን ማያወኔ ወይዘሮ ሙፈራያት ከዚህ ቀደም የሰሩባቸውንም ተቋማት ስናያቸው በፌደራል መንግስት ጋር ያላቸውንም ቅርበት ስናየው አንዱ የሙቀት መለኪያ መንገድ አድርጌ ነው ማየው ሙቀቱን ይለካሉ ከተቻለ ልዑኩ የማለዘብና ነገሩን እንትን የማድረግ ስራ ይሰራል ከዛው ጭ ግን ያሉትን ነገሮች ይዞ መጥቶ አዲስ አበባ ይዞ ከመጣ በኋላ ሪያሊቲው ላይ ተመስርቶ ቀጣይ የፌደራል መንግስት የሰሜኑን ፖለቲካ በሚመለከት ምን ይዞ ቢመጣ ይሻላል የሚሉ የመፍትሄ ሐሳቦችንም ጭምር ከዛው አካባቢ ላይ ይዞ ለመምጣት የሚረዳ ጉዞ አድርጌ ነው የሞስደው እንዳልከው ግን ከቀናት በኋላ ነገሮች እየጎሉ እየታዩ የሚመጡበት እድል ይኖራል ብዬ ተስፋ አደርጋለሁ የዛሬው ውይይታችን ይሄ ነው እንግዲህ እውነት ነው የዛሬው ውይይታችን ይሄ ነው የቀረ ነገር አለ የቀረ ነገር የለም የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝነላችሁ የውክታይ ዝግጅታችን ይሄንን ይመስል ነበር ከቀሪ የኛ ቲቪ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ